ካድሬ ራሱን ስራ ሳይሰራ ልማት ሳይመጣ በኮራፕሽን ህዝብ ያሳቀቀና የገደለ መከላከያ ጋር ተለጥፎ እንዲጨማለቅ መፍቀድ የለባችሁ። ያደረገ ያለው እንደሱ ነው። ይሰርቃል፣ የራሱን ያከማቻል፣ መጠቀም ያረጋል። እዚ ኦሮሞ አማራ ምናምን ይያል አጭበርባሪ። እናንተ ክብራችሁ መጠበቅ አለባችሁ፣ ወታደር መሆን አለባችሁ። ባያድላችሁ ነው እንጂ የትኛውም ካድሬ እናንተ ሩብ አያክልም። ብዙ ይነግራችኋል፣ አያክልም። በጭንቁ ጊዜ እኮ እናንተ ናችሁ ህዝቡ ያወያያችሁት፣ እናንተ ናችሁ የተዋጋችሁ፣ እናንተ ናችሁ በቦቴ ውሃ ያጠጣችሁ፣ እናንተ ናችሁ። ካድሬ አይደለም ግን they want to manipulate። ጥሎ እየሸሸ በውጊያ ጊዜ በሰላሙ ጊዜ ደግሞ ይገመግማል። ይሄ አንዱ በሽታ ነው። ሶስተኛ ሪፎርሙ ብቻውን አለመመራቱን። ውጊያ አለ፣ ችግር አለ፣ መከራ አለ፣ ብቻውን አልተመራም። የሀብት ውስንነት አለ። በጣም ከፍተኛ ሀብት ነው የሚጠይቀው። ጥቅማጥቅም ችግር አለ። ወታደሩ በቂ አይደለም። አሁን እኮ ነው ቤት ይሰጣቸው መሬት ይሰጣቸው ምናምን በህግ ያወጣ ነው እድሜ ይራዘም ያለው እንጂ ወታደሩ ሲኖር ጀነራል ነው፣ ሲወጣ ደሃ ነው። የሰራዊት የፖለቲካል ግንባታ በሶስት ካታጎሪ በዓለም ደረጃ ተከፍሎ ይታይ ይችላል። አንደኛው ዳይቨርጀንት የሚባለው ነው። ዳይቨርጀንት ማለት ዳይቨርጀንስ አፕሮች የሚከተሉ ሀገራት ብዙም ባይሆኑ ፖለቲካና አርሚው ክሊር የሆነ ቦርደር ያለው የስጋት ትንተናው የፕራዮሪቲ አቀማመጡ ለጠላት ያለው ግምትና ዝግጅት የሚወሰነው በአርሚ ብቻ ነው። ቶታሊ ፖለቲካል አመራሩ በፕራዮሪቲ አይገባም። እንደነዚህ አይነት ሀገራት የብሔር ምጥጥን የሚያስፈልገውን ሀገር፣ ሃይማኖት የሚያስፈልገውን ሀገር ማለት ታሳቢ አያደርጉም። ፒውር ፕሮፌሽናል ናቸው። ለምሳሌ ኦሮሞና አማራ ብቻ ፕሮፌሽናል ናም ብለው ሙሉ ወታደሩን ይዘው ፖለቲካ አመራሩ ለምንድን ነው ወላይታ ማትጨምሩ ብሎ መጠየቅ አይችልም። ፕሮፌሽናል ስለሆነ ፒውር ሊነሱ ይሆናል ማለት ነው። እኛ ደግሞ እዛ አልደረስንም። እንደምታውቁት እንኳን ውጪ እዚህ አልደረስንም። ዳይቨርጀንስን ብንከተል ፕሮፌሽናሊዝሙ አድቫንቴጅ ያለው ቢሆንም ይሄ ፖለቲካል በሽታችን አርሚን ያፈርስብናል። ሁለተኛው ኮንቨርጀንስ ነው። ኮንቨርጀንስ ደግሞ የሲቪል ቁጥጥር የበዛበት አርሚ፣ ሲቪልና አርሚው መለየት የሚያስቸግር በእኛ ሁኔታ አንድ ቋንቋ አንድ ብሔር ስላልሆን የጥላት ዴፊኒሽናችን ችግር ስላለበት ኮንቨርጀንስ አፕሮች ብንከተል አያዋጣም። የኛ ያሁኑ ፕላስቲክ የሆነ ነው፣ ሚዛናዊ የሆነ ነው። ፕላስቲክ ሲባል አንደኛ ፕሮፌሽናሊዝም ይጠበቃል፣ መቀላቀል መኖር የለበትም። ነገር ግን ፕሪንሲፕሎች ይቀመጣሉ። ሀገራዊ ውቅርን ታሳቢ ያደረገ መሆን አለበት። ብሔር ብሔረሰብን ታሳቢ ያደረገ መሆን አለበት። ዘመን የሚሻገር መሆን አለበት። ወንድማማችነት ያለበት መሆን አለበት ብለን ፕሪንሲፕል ካስቀመጥን በኋላ ያንን ፕሪንሲፕል ፕሮፌሽናሊ የሚሰራ አርሚ ይሆናል ማለት ነው። ያ ካልሆነ ፕላስቲክ ካላደረግነውና ኮንቨርጀንስም ከሆነ ቅድም እንዳነሳሁት መልታይ ኤትኒክ ግሩፕ ባለበትና የቶስ ዲፍረንስ ባለበት ሀገር አይመጣም። ሀገር እየጠበቁ ሪፎርም ማድረግ አስቸጋሪ የሚያደርገው ነገር ሀገር በአራት ምሰሶ ላይ ነው የምትቆመው። እነዚህ ምሰሶዎች ኢኳሊ በጊዜ በሀብት በአመራር ባላንስ አድርገን ካልሄድን በስተቀረ አንዱ ጋር ካዘነበል ይጠፋል። አንደኛው ኢንፍራስትራክቸር ነው። ኢንፍራስትራክቸር ፊዚካሉ መንገድ ምናምን ብቻ ሳይሆን ተቋም፣ መከላከያ፣ ደህንነት፣ ፖሊስ ምናምን የሚባሉ ተቋማት በጣም ኢምፖርታንት ናቸው ለሀገር ኢንስቲትዩሽን። ተልእኮ ያላቸው ስራቸውን የሚያውቁ ወዴት እንደሚሄዱ የሚገባቸው ተቋማት ያስፈልጋሉ። አንደኛው። ሁለተኛው ኢንትራስትራክቸር ነው። ከኢንፍራ በኋላ ኢንትራ ነው የሚመጣው። ኢንትራስትራክቸር ልክ አንድ ሰው እስክለተን ካለው በኋላ የደም ዝውውሩ እንደማለት ነው። እስክለተን ብቻውን ሰው አያደርገውም፣ የደም ዝውውር የግድ ያስፈልገዋል። ኢንትራስትራክቸር ማለት የኢኮኖሚ ስርዓቱ ማለት እነዛ ተቋማት። ኢኮኖሚክ ስርዓት ከሌለው በስተቀረ ደሞዝ የላቸውም፣ ሊቆሙ አይችሉም። እስክለተኑ የደም ዝውውር ይፈልጋል። ሶስተኛው ሌየር ሱፕራስትራክቸር ነው። ሱፕራስትራክቸሩ የፖለቲካል የቶት የማይንድ የቲንኪንግ ጉዳይ ጋር የሚያጠነጥን ነው። ምንድን ምናስበው ወይት ምንጓዘው
በምን ፕሪንሲፕል ምንግባባው ሚለውን ሚመልሰው ሱፕራ ስትራክቸር ነው። በእኛ ሁኔታ ፖለቲካ ሚዲያ ምናምን ሊሆን ይችላል። አራተኛው አልትራ ስትራክቸር ነው። አልትራ ስትራክቸር አይታይም ግን በጣም ኢምፖርታንት ነው። ማህበራዊ ውቅር፣ የእምነት ውቅር። አሁን እምነት ተቋማት ጋር ያለው ለምሳሌ ኦርቶዶክስን አንድ ማድረግ፣ እስላም አንድ ማድረግ ከዚህ ጋር የሚያያዝ ጉዳይ ነው። የማህበረሰቡ ኖርም ላይ ቫልዩስ ላይ ካልተሰራ በስተቀር ተቋም ብቻውን ሀብት ብቻውን አገር አያቆም። እነሱ አራቱ ጉዳዮች ፓራሌል እንዲሄዱ ያስፈልጋል። የመጪው ጊዜ ሀገራዊና ወታደራዊ ትልሞቻችን ምንድናቸው? ቀጣዩ ሀገራዊ ትልም በ2035 የዛሬ 13 ዓመት ገደማ ጠንካራ ሀገረ መንግስት መገንባት፣ በአፍሪካ ታላላቅ ከሚባሉ 5 ኢኮኖሚዎች እና ከዚያ በላይ ጠንካራ ኢኮኖሚ ያላት ሀገር መገንባት፣ የምግብ ዋስትናን ማረጋገጥ፣ በሚቀጥሉት 10 ዓመታት ምግብ የምትሸጥ እንጂ የማትለምን አገር ማድረግ ነው። ይሄን ለማድረግ ዝም ብሎ ፍላጎት፣ ዝም ብሎ ህልም አይደለም። ኢትዮጵያ አሁን 40% በላይ አረብ ላንድ የሚታረስ መሬት አላት። ኢትዮጵያ በአመት 84 ቢሊየን ሜትሪክ ኪዩብ ውሃ ዝናብ ታገኛለች። ኦር እስካሁን ባለው ሁኔታ ማክሲሙም ኦፍ 10% ፍሬሽ ወተር ትጠቀማለች። ኢትዮጵያ 30 ሚሊዮን ተማሪዎች ዛሬ ታስተምራለች። 30 ሚሊዮን መሬት አለን፣ ውሃ አለን፣ የሚማር ሰው አለን። ሁለት ክሪቲካል ኤሪያስ አሉ ኢትዮጵያ ከልማት አንጻር ለሰራ የሚገባው። አንደኛ ማዳበሪያ ነው። ሁለተኛ ጋዝ ነው፣ ኦይል ነው። ጋዝ ተሞክሮ ተገኝቷል። ኩባንያው ነው ችግር ያለበት። እሱን ከፈታና ጋዝ ከወጣ 100% ለማዳበሪያ የሚሆን ግብአት በከፍተኛ ደረጃ ኢትዮጵያ አላት፣ ፖታሽን ጨምሮ። ማዳበሪያ ካወጣን፣ ጋዝ ካወጣን፣ መሬቱ አለ ብያችኋለሁ፣ ውሃው መለስተኛ ግድብ ይፈልጋል።